እሺ እንኳን ደህና መጣችሁ። ይሄ አድቫንስድ ASP.NET ዌብ API ሶስተኛ ቪዲዮአችን ነው። የመጀመሪያው ቪዲዮ ላይ ፕሮጀክት ስትራክቸሩን ፈጥረናል። ሁለተኛው ቪዲዮ ላይ ዳታ አክሰስ ሎጂካችን ላይ ኤንቲቲ ፍሬምወርኩን ሴት አፕ አድርገናል። እዚህ አሁን ሶስተኛው ቪዲዮ ላይ ቢዝነስ ሎጂኩን ነው የምንሰራው። ቢዝነስ ሎጂኩን ለመስራት እዚህ ላይ ክላስ እንፈጥርና አንድ ክላስ አሁን ቢዝነስ ሎጂኩ ላይ እዚህ ዳታ አክሰስ ሎጂካችን ላይ የፈጠርናቸው ቴብሎች ቴብል ስቱደንት እና ቴብል ጀንደር ነው። ስለዚህ አሁን ለቴብል ስቱደንት የሚሆን ሳለ ስቱደንት ቴብል ስቱደንትን ሴቭ አፕዴት ዲሊት እነዚህ አራት CRUD ኦፕሬሽኖችን የምንሰራበትን ክላስ ነው የምንሰራው። ለምሳሌ ስቱደንት ማናጀር ይሄ ስቱደንት ኦብጀክትን ማኔጅ የምናደርግበት ክላስ ለማለት ነው። እኔ እንደዛ አይነት ኔሚንግ ነው የምጠቀመው። እናንተ የራሳችሁን መጠቀም ትችላላችሁ። እሱን አድ እናርገውና ፐብሊክ ክላስ እንበላት። እዚህ ጋር ነው የምንሰራቸው ፋንክሽኖች የሚመጡት ማለት ነው። ስለዚህ ምን ፋንክሽኖች ያስፈልጉኛል? ቡሊያን እኔ ለምሳሌ ሴቭ ማድረግ ቢሆን ሴቭ ስቱደንት ከዛ እዚህ ጋር ስቱደንት ሞዴል እንልካለን። ከዛ ይሄ ትራይ ካች ውስጥ ፌል ካረኩኝ ሪተርን ፎልስ አደርጋለሁ። ሰክሰስፉል ከሆንኩኝ ሪተርን ትሩ እንላለን። ያው ኢንተርፕራይዝ አፕሊኬሽን ሲሆን እዚህ ጋር ሰም ኤረር ሎጊንግ እንሰራለን። ከዛ ነው ሪተርን የምናደርገው። ዝም ብሎ ኤክሰፕሽኑን ዝም ብሎ ዋጣ እናደርገው። እሱን ስለ ሰምበዲ ለሚመለከተው አካል ኤክሰፕሽኑን ሎግ እናደርጋለን። እዚህ አሁን ይሄ ሴቭ ስቱደንት አለኝ። እንደዚህ አይነት ሌሎችም ይኖሩኛል። አሁን እዚህ ጋር ሴቭ ስቱደንት ስል ስቱደንትን መቀበል አለብኝ። ስቱደንትን የምቀበለው ከማን ነው? በአርኪቴክቸራችን መሰረት አርኪቴክቸራችን እዚህ የመጀመሪያው ቪዲዮ ላይ አይተናል። እዚህ አርኪቴክቸር ላይ ጌት ጀነሬት ኮድ ማፕ ፎር ሶሉሽን የሚለውን ተጠቅመን የአፕሊኬሽናችንን አርኪቴክቸር ማየት እንችላለን። አርኪቴክቸሩን ጀነሬት ያደርገዋል። ዲያግራም ነገር ይሰራልና ይሄ ነው አርኪቴክቸራችን። ስለዚህ በዚህ መሰረት ምን ሰርተናል? ዳታ አክሰስ ሰርቻለሁ። አሁን ቢዝነስ ሎጂክ እየሰራው ነው። ቢዝነስ ሎጂኩ ዳታ የሚቀበለው ከማን ነው? ከኤፒአዩ ነው። ሁልጊዜም ወደ ታች ነው የሚሄደው። ሪፈረንስ ወደ ታች ነው የሚሄደው። ስለዚህ ኤፒአዩ ቢዝነስ ሎጂክን ይጠቀማል። ቢዝነስ ሎጂክ ዳታ አክሰስን ይጠቀማል ነው ሎጂካችን። ሁልጊዜም አርኪቴክቸሩ እንደዛ ነው የሚሆነው። ወደ ላይ አይኬድም። ስለዚህ ስቱደንት ማኔጅመንት ላይ ሆኜ ቢዝነስ ሎጂክን የምጠራ ከሆነ አሁን እዚህ ጋር ስቱደንት ማኔጀር የሚባለው ክላስ ላይ ሴቭ ስቱደንት የምለው ከዚህ የሚመጣ ጥያቄ ነው ማለት ነው። ኤፒአዩ ላይ ሆኜ ስቱደንት ሴቭ ማድረግ ስፈልግ ኤፒአይ ላይ ያለው ኮንትሮለር ደግሞ እዚህ ቢዝነስ ሎጂክ ላይ ያለውን ሴቭ ስቱደንት ፋንክሽን ነው የሚጠራው። ሴቭ ስቱደንት ፋንክሽንን ሲጠራ እንዴት ነው ስቱደንትን የሚያስተላልፍለት ነው ጥያቄው። እዚህ ጋር ፕሮጀክት ስንፈጥር ቢዝነስ ኤንቲቲ ብለን የፈጠርነው ለዛ ነው። እዚህ ጋር ቢዝነስ ኤንቲቲ የምንላት ፕሮጀክት የተፈጠረችው እነዚህ ሁለቱ ቢዝነስ ሎጂክ እና ስቱደንት ኤፒአይ ሁለቱ ኮሚኒኬት ማድረግ እንዲችሉ ለማስቻል የተፈጠረች ነች። ስለዚህ እሱ ላይ ምንድነው የምናደርገው? አንድ ሞዴል እንጨምራለን። ለምሳሌ ኤንቲቲ ብለን አንድ ክላስ እንፍጠርና እሱ ላይ ስቱደንት ነው ሴቭ ማድረገው። ስለዚህ ስቱደንት ኤንቲቲ ናው ስቱደንት ኤንቲቲ እቺን ፐብሊክ እናርጋት። በዲፎልት ፕራይቬት ነው የሚያደርገው። አይ ቲንክ ቪዥዋል ስቱዲዮ ይሄን አርኪቴክቸራችንን እንዝጋው፣ ስሎ ያደርግብናል። ከዛ እዚህ ከዳታ አክሰስ ላይ እዚህ ጋር ስቱደንት ሞዴል ላይ ያሉትን አትሪቢዩቶች እንዳለ ኮፒ ማድረግ እንችላለን ማለት ነው። ኦኬ ስለዚህ ይሄ ስቱደንት አይዲያ ስቱደንት ኤንቲቲ አለኝ። ስለዚህ እዚህ ጋር ስቱደንት ማኔጀር ላይ ስቱደንት ኤንቲቲ እንልካለሁ ማለት ነው። በስቱደንት ኤንቲቲ ነው ኮሚኒኬት የምታደርገው። ይሄ ስቱደንት ኤንቲቲ ነው ያቀው ዩዚንግ ቢዝነስ ኤንቲቲ የሚለውን እንጨምርለታለን። ይሄንን ያመጣልኝ ለምንድን ነው? እዚህ ጋር ሪፈረንስ ላይ ቢዝነስ ሎጂክ ሪፈረንስ ላይ እሷን አድ ስላደረግናት ነው። ቢዝነስ ሎጂካችን ላይ ያለው ሪፈረንሳችን ዳታ አክሰሱን ወደ ታች ከሱ በታች ያለውን ሪፈር ያደርጋል ፕላስ ቢዝነስ ኤንቲቲን ሪፈር ያደርጋል ብለናል።
ስለዚህ እዚህ ጋር ቢዝነስ ኤንቲቲ ብለን ኤንቲቲውን ስም ስንጽፍ ቢዝነስ ኤንቲቲ የሚባለውን ፕሮጀክት ያመጣልኛል ማለት ነው። ስለዚህ አሁን ይሄ ሴቭ ስቱደንት የሚሰራው ስቱደንት ኤንቲቲን ይቀበላል። ስቱደንት ኤንቲቲን ወደ ዳታ አክሰስ ሎጂኩ ይልካል። ወደ ዳታ አክሰስ ሎጂኩ ማለት ወደዚህ ኤንቲቲ ፍሬምወርኩን ይጠቀማል እንደማለት። ስለዚህ ኤንቲቲ ፍሬምወርኩን ነው እዚህ ጋር ተጠቅመን ስቱደንት ሴቭ የምናደርገው። አሁን ይሄንን ፋንክሽን በዚህ መልክ ሌሎቹንም ፋንክሽኖች እንጻፋቸው። ለምሳሌ ፐብሊክ get all students እሺ ይሄ ሪተርን ታይፑ ሊስት ኦፍ ስቱደንት ኤንቲቲ ነው የሚሆነው። get all students then ሪተርን አደርጋለሁ ማለት ነው። ሊስት ኦፍ ስቱደንትን ሪተርን አደርጋለሁ። እዚህ ጋር ነው ከኤፒአይ አንብበን ከዳታ አክሰስ ሎጂኩ በኤንቲቲ ፍሬምወርኩ ተጠቅመን ዳታ አንብበን ሪተርን እናደርጋለን። የሚቀጥለው ደግሞ አሁን ሴቭን ክሬት ማድረግ ሰርተናል፣ ሪድ ማድረግ ሰርተናል። አፕዴት ደግሞ ቡሊያን ነው የሚሆነው። አፕዴት ስቱደንት ልክ እዚህ ጋር ለሴቭ እንደሰጠነው ስቱደንት ኤንቲቲ ነው የምንሰጠው። ስለዚህ ያን ስቱደንት ኤንቲቲ ተጠቅሞ በአይዲው መሰረት ቼክ አድርጎ ይሰራል ማለት ነው። እዚህ ጋር ቢዝነስ ሎጂክ አለኝ። ሶሪ ትራይ ካች እናደርግና እዚህ ጋር ኤረር ሎጊንግ አለ። ከዛ በኋላ ሪተርን ፎልስ ያው ስራ አልሰራም ማለት ነው። እዚህ ጋር ሰክሰስፉል ከሆነ ሪተርን ትሩ። እዚህ ጋር ቢዝነስ ሎጂኩን እንጽፋለን። የመጨረሻው ምንድነው? ፐብሊክ ቡሊያን ዲሊት ስቱደንት። ይሄ ከፈል እዚህ ጋር የምናደርገው ኢንት ብለን ስቱደንት አይዲ ነው የምንልክለት። ስለዚህ ይሄን ስቱደንት አይዲ ተጠቅሞ እዚህ ጋር ትራይ ካች ያደርጋል፣ ለማጥፋት ይሞክራል። ከተሳካለት እዚህ ጋር ለማጥፋት ይሞክራል። ከተሳካለት ሪተርን ትሩ ይላል። ካልተሳካለት እዚህ ጋር ኤረሩን ሎግ ያደርጋል፣ ዘን ሪተርን ፎልስ ይላል ማለት ነው። ኦኬ የፋንክሽን ሲግኔቸራችን ይሄ ነው። አሁን እነዚህ ፋንክሽኖች ላይ በዝርዝር የምናስገባውን ነገር ደግሞ እኔ ከዚህ ከሴቭ ስቱደንት እንጀምርና እዚህ ሴቭ ስቱደንት ላይ ምንድነው የምናደርገው? ኤንቲቲ ፈጥረናል። አሁን እዚህ ጋር ኤንቲቲ ሞዴሉን ስናየው እዚህ ጋር የስቱደንት ዲቢ ኮንቴክስት አለኝ። ይሄ ስቱደንት ዲቢ ኮንቴክስት አለኝ። እሱን ነው እዚህ ጋር የምጠቀመው። ስቱደንት ማኔጅመንት ዲቢ ኤንቲቲ የሚባል ኦብጀክት አለኝ። ስቱደንት ማኔጅመንት ዲቢ ኤንቲቲ አንድ ኤንቲቲ ኦብጀክት እንፈጥራለን። ይሄንን አላወቀውም፣ ስለዚህ ስሙን ተሳስተናል ማለት ነው። ምንድነው የምናደርገው? ምን ማድረግ እንችላለን? እዚህ ጋር የዳታ አክሰስ ሎጂክ ዶት ብዬ ኤንቲቲ ኔሙን እዚህ ጋር ማምጣት እችላለሁ። አሁን ይሄ ዳታ አክሰስ ሎጂክ ማለት ይሄ ፕሮጀክቱ ነው። ስለዚህ ፕሮጀክቱ ውስጥ ስንገባ የኤንቲቲውን ስም ያመጣልኛል ማለት ነው። የኤንቲቲውን ኢንስታንስ ፈጥራለሁ። then ኤንቲቲውን ተጠቅሜ አሁን ይሄ ኤንቲቲው ማለት ዳታቤዝ ነው እንደማለት ነው። የፈለኩትን ነገር ከዳታቤዙ ላይ ያሉትን ኦፕሬሽኖች መስራት እችላለሁ። ለምሳሌ አሁን ሴቭ ስቱደንት ነው እዚህ ጋር የሚለው። ስለዚህ tbl students.add እሺ ይሄ ምንድነው የሚለው ኢሹ tbl students.add ስል መስራት አለበት። እሱን የማይሰራው ለምንድን ነው? ኤንቲቲ ፍሬምወርኩ ቨርዥን 6 ነው መሆን ያለበት። አሁን እኔ ጋር ያለው ቨርዥን 6 ሪፈር አላደረኩም እዚህ ቢዝነስ ሎጂክ ላይ ማለት ነው። እዚህ ዳታ አክሰስ ላይ ግን ኤንቲቲ ፍሬምወርክ ሪፈረንስ አለው። ሪፈረንሱ ቨርዥን ስንት ነው? ፕሮፐርቲውን ስናየው ቨርዥን 6 ነው። ስለዚህ ምን ማድረግ አለብኝ? እዚህ ላይ ሆኜ ቢዝነስ ሎጂኩ ላይ ሆኜ ያንኑ ኤንቲቲ ፍሬምወርክ ሪፈር አደርጋለሁ ማለት ነው። አድ ሪፈረንስ ብዬ
ብራውዝ እንበልና የት እንዳለ ስለምናቅ አሁን ይሄ ኤንቲቲ ፍሬምወርክ የተለያዩ ፋይሎች ናቸው አንደኛውን አድ እናርገውና ቨርዥኑን ቼክ እናረጋለን እሺ እዚህ ጋር ኤንቲቲ ፍሬምወርክ ገብቷል ፕሮፐርቲስ ላይ ቨርዥኑን ስናየው 6 ነው ስለዚህ ሪፈረንስ ጨምር ያለው ማለት ነው ዶት አድ ስላውን ሪፈረንሷ ትመጣልኛለች ኦኬ አሁን አንድ ነገር አለ ምንድነው ይሄ ዶት አድ ስንል ኤክስፔክት የሚያደርገው ማንን ነው ቲቢኤል ስቱደንትን ነው እዚህ ጋር ፕሮጀክታችንን ካየ ነው እዚህ ጋር ዳታ አክሰስ ሎጂክ ላይ ሞዴሉ ቲቢኤል ስቱደንት ነው የሚለው ስለዚህ ዶት አድ ብዬ ስሰጠው ቲቢኤል ስቱደንትን ነው አድ ማድረግ የምችለው እንጂ ስቱደንት ኤንቲቲን እንደዚህ እዚህ ጋር አሳይን ማድረግ አልችልም ኦኬ እዚህ ጋር ካንት ኮንቨርት ይለኛል ፓራሜትር እሱ የሚፈልገው ዳታ አክሰስ ሎጂክ ዶት ቲቢኤል ስቱደንትን ነው የሚፈልገው ማለት ፓራሜትሩ አድ ስለው መስጠት ያለብኝ ፓራሜትር እሱ ነው አሁን እየሰጠውት ያለውት ግን ቢዝነስ ኤንቲቲ ዶት ስቱደንት ኤንቲቲ የሚል ነው ስለዚህ ይሄንን ማፒንግ እንሰራለን ማለት ነው ምን አረጋለሁ ቲቢኤል ስቱደንት ዳታ አክሰስ ሎጂክ ዶት ቲቢኤል ስቱደንት ሞዴል የሚባል አንድ ኢንስታንስ እንፈጥራለን ከዛ ስቱደንት ሞዴል ዶት አይዲ ካለ አይዲ ግን አሁን ሴቭ ያረኩ ስለሆነ ኖርማሊ አይዲ ላይ አይጠብቅብኝም ሌሎቹ ነገሮች እናስገባ ለምሳሌ ኮድ ከዚህ ከስቱደንት ሞዴል ላይ የተቀበልኩትን አሳይን ማድረግ ማለት ነው ስቱደንት ሞዴል ዶት full name student entity dot full name በዚህ መሰረት እነዚህን ኮፒ ፔስት እናርጋቸውና በፉል ኔም ቦታ ኮድ እና ፉል ኔምን አስገባው ስለዚህ በርዝ ዴት ጀንደር አይዲ ሌላ የረሳ ነው አለ ያለ ስለዚህ ጨርሰናል ማለት ነው እቺን እዚህ ጋር ኮፒ እዚህ ጋር አሁን ስቱደንት ሞዴልን እዚህ ጋር እንሰጠዋለን ማለት ነው አሁን አድ አደረገው entity dot save changes ሴቭ አረኩ ማለት ነው ይሄ አሁን ዳታ አክሰስ ሎጂክ ላይ የፈጠርኩትን ኤንቲቲ ፍሬምወርክ ተጠቅሜ ወደ ዳታቤዙ ሴቭ ያረኩ ነው ማለት ነው ስለዚህ ሴቭ ኦፕሬሽናችን ይሄ ነው get all students ስንል ደግሞ ይሄንን ኤንቲቲውን ሁሉም ቦታ ስለምንጠቀምበት ከላይ ብናረገው ይሻላል እዚህ ጋር entity dot tbl students ይሄንን ወደ list of students assign ማድረግ እንችላለን አሁን list of data access logic dot tbl student models dot to list አሁን ይሄ ስቱደንት ሞዴልን ይሰጠኛል ማለት ነው አሁን እቺ ፋንክሽን ማለት select all from tbl student የሚለውን query ተካለች ማለት ነው ስለዚህ እሱን query ራን አድርጎ ከዳታቤዝ ላይ ሙሉ ስቱደንት ቴብል ስቱደንት ዳታን እዚህ ላይ ያስቀምጥልኛል አሁን ሪተርን አረጋለሁ ያልኩት ስቱደንት ኤንቲቲ ነው ስለዚህ ስቱደንት ያለኝ ስቱደንት ሞዴል ሊስት ነው ስለዚህ ይሄንን ሊስት ልክ እዚህ ጋር እንደቀየርኩት እዚህ ጋርም ደግሞ ወደ ላይ ቀይረዋለሁ ማለት ነው አሁን ይሄ ማለት መጀመሪያ ሴቭ ላይ ስናደርግ ኤንቲቲውን ወደ ሞዴል ነበር የቀየርነው አሁን ደግሞ ሞዴሉን ወደ ኤንቲቲ እንቀይረዋለን ማለት ነው ስለዚህ for each ብለን for each tbl student from tbl student model and list create እናረጋለን ማለት ነው and entity list create እናረጋግና ወደዛ ፑሽ እናረጋዋለን ወይም ወደዛ አድ እናረጋዋለን entities now student entities እዚህ ጋር አንድ ስቱደንት ኤንቲቲ ፈጥረን
እሱ ላይ ዳታውን አሳይን ካረግን በኋላ እዚህ ጋር የሰራነው ነገር ተቃራኒውን ነው የምንሰራው ማለት ነው። ኦኬ ስቱደንት ኤንቲቲ በዚህ በኩል ይሆናል ማለት ነው። አሁን ላይ ስቱደንት ሞዴል ደግሞ ፕሮቫይደር ይሆናል ማለት ነው። ስለዚህ እያንዳንዷን ስቱደንት ሞዴል እዚህ ስቱደንት ኤንቲቲስ ላይ አድ አረጋታለሁ። ደን ሁሉንም ቀይሬ ስጨርስ ስቱደንት ኤንቲቲን ሪተርን ላለው ማለት ነው። ቢዝነስ ሎጂካችን ላይ የምንሰራው ኦፕሬሽን ይሄ ነው። ጌት ኦል ስቱደንትስን በዚህ ሰራ። አፕዴትን ለመስራት ደግሞ የዚህን ተመሳሳይ ሆኖ the only thing የሚለየው እዚህ ጋር አይዲን አሳይን አላረኩለትም። አሁን ግን አይዲ ይሰጠኛል። አሁን ሴቭ ሳደርግ አይዲን ራሳችን ከዳታቤዝ ላይ ጀነሬት የምናደርገው ስለሆነ አይዲን አንጠብቅም። አፕዴት ስናደርግ ግን አይዲ ይሰጠንና በዛ አይዲ መሰረት ስቱደንት ዳታቤዝ ዳታን ሰርች አድርጌ አምጥቼ ያገኘሁትን ነው የምቀይረው። ስለዚህ እሱን ኦፕሬሽን እዚህ ጋር እንሰራለን። ዲሊት ኦፕሬሽንን ደግሞ እዚህ ጋር እንሰራለን ማለት ነው። እሺ አፕዴትን ለመስራት ምንድነው የምናደርገው? መጀመሪያ አፕዴት የምናደርገውን ማግኘት አለብን። ስለዚህ እሱን የምንፈልገው እንዴት ነው? ዳታ አክሰስ ሎጂክ ዶት ቲቪኤል ስቱደንት አንድ ስቱደንት ሞዴል ላይ ነው ማስቀምጠው። ኤንቲቲ ዶት ቲቪኤል ስቱደንትስ ዶት ፋይንድ ብለን አይዲውን ፕራይመሪ ኪ ስለሆነ ያደረግነው ዳታቤዛችን ላይ ዶት አይዲ ብዬ ብሰጠው በዛ አይዲ ያለውን ስቱደንት ያመጣልኛል። then በዚህ አይዲ ስቱደንት አለ ወይስ የለም ነው። ኦኬ ካለ ያንን ስቱደንት ዳታ አፕዴት አደርገዋለሁ ማለት ነው። ከሌለ ፎልስ መልሳለሁ። ስለዚህ ምን እናደርጋለን? እዚህ ጋር if student model null ካልሆነ else ደግሞ null ከሆነ ኦኬ null ከሆነ return false ነው። የለም ሌላ ሜሴጂንግ የምንሰራው ነገር ካለ እሱን እናደርጋለን ማለት ነው። ማለት ምን ልከው አሁን ቡሊያን ስለሆነ true false ብቻ ነው የምንመልሰው። ግን ሰክሰስፉል ካልሆነ ያልሆነበትን ምክንያት ሜሴጅ ማሳለፍ እንፈልጋለን የምንል ከሆነ ደግሞ የምንመልሳቸውን ሪተርን ታይፓችንን እንቀይረውና አስፈላጊ የሆነውን መልእክት እንልካለን ማለት ነው። ኦኬ ስለዚህ አሁን እዚህ ጋር ስቱደንት ሞዴል ነል ካልሆነ ማለት አግኝቼዋለሁ ማለት ነው። ስለዚህ ያኔ ምን አደርጋለሁ? ኤንቲቲ ዶት ኤንትሪ ኤንቲቲ ዶት ኤንትሪ ብዬ ያገኘሁትን ይሄንን እሺ ይሄ ለመለየት እንዲመቸን ኦሪጂናልን በለውና ኦሪጂናሉን ሰጠዋለሁ ዶት current values ብዬ አሁን current values ዶት set values ብለን አፕዴት ልናደርግ ነው ማለት ነው። አፕዴት የምናደርገው ማንን? ይሄንን ከዚህ ያገኘሁትን አንድ እዚህ ጋር እቺን ፓርት እንሰዳት። ሁሉ ጊዜም ሴቭ ስናደርግ በኤንቲቲ ስለሆነ የሚመጣልኝ በኤንቲቲ የመጣውን ወደ ሞዴል መቀየር አለብን። ስለዚህ እዚህ ጋር ወደ ሞዴል እንቀይረው። ይሄ አይዲ ነው። ይሄም አይዲ አፕዴት ስለሆነ አይዲ ያስፈልገናል። ናው ይሄንን ስቱደንት ሞዴል እዚህ ጋር እንሰጠዋለን ማለት ነው። ይሄ ምንድነው የሚያደርገው? ይሄ ኦሪጂናል ሞዴል ማለት በተሰጠኝ አይዲ ዳታቤዝ ላይ ያለውን ኦሪጂናል ስቱደንት ዳታ አመጣለሁ። ያን ያመጣውትን ኦሪጂናል ስቱደንት ዳታ ነል ካልሆነ አግኝቼዋለሁ ማለት ነው፣ አለ ማለት ነው በዛ አይዲ። ስለዚህ በዛ አይዲ ያለውን ኦሪጂናል ሞዴል ሰጥቼው ከረንት ቫልዩዎቹን የዚህን ሞዴል ኦሪጂናሊ ከዳታቤዝ ላይ ያመጣኸውን ሞዴል ከረንት ቫልዩዎች ቀይራቸው ነው። ሴት ቫልዩስ ከየት ላይ ነው የምትቀይራቸው? ከዚህ ላይ ወስደ። ይሄ ማለት ከዩዘሩ አዲስ የተቀበልኩት ዳታ ማለት ነው። በኤንቲቲ መልክ ተቀበልኩትና ወደ ሞዴል ቀየርኩት። ስለዚህ እሱን ሞዴል ለዚህ ሰጠዋለሁ። ይሄ ዳታውን ሴቭ ያደርገ ዳታውን አፕዴት ያደርገዋል ማለት ነው። then entity dot save changes እንላለን ማለት ነው። ስለዚህ ዳታ አፕዴት ጨረስን።
return true successfully ሰርቶልኛል ማለት ነው ኦኬ እቺኛው አታስፈልገንም ማለት ነው አፕዴት የምናደርገው እንደዚህ ነው መኖሩን ቼክ አድርጌ ካለ አፕዴት አደርገዋለሁ ከሌለ ደግሞ የለም እላለሁ ወይንም ከሌለ እንደ አዲስ ፍጠራው የሚባልም ከሆነ ደግሞ እዚህ ጋር ፈልጌ የለም ከተባለ እዚህ ጋር ሴቭ ያደረኩበትን ሎጂክ እዚህ ጋር አመጣዋለሁ ማለት ነው ኦኬ አፕዴት ይሄ ነው ዲሊት ደግሞ እንዴት ነው የምናደርገው አይዲ ነው የተሰጠኝ ስለዚህ በዛ አይዲ መሰረት ስቱደንት ሰርች አደርጋለሁ ላይክ እዚህ ጋር ያደረኩትን ማለት ነው አንድ ስቱደንት ሞዴል ክሬት አድርጌ በዛ ስቱደንት ሞዴል በዚህ ስቱደንት አይዲ መሰረት አንድ ሞዴል እዚህ ጋር አስቀምጣለሁ ነው ይሄ ሞዴል null ካልሆነ else null ከሆነ እዚህ ጋር ምን ሰራው ሜሴጂንግ ካለ ሜሴጂንግ እዚህ ጋር እንጽፋለን ከዛ return false ቻት አስፈልግ ናው እዚህ ጋር null አይደለም ኦሪጂናል ሞዴሉ null አይደለም ኦሪጂናል ሞዴሉ ዳታ አለው ስለዚህ ምን ማድረግ እንችላለን ዳታ ካለው ዳታውን ዲሊት ማድረግ ነው የምንፈልገው ማለት ነው ስለዚህ entity dot remove እሺ entity dot tbl students ያው ከtbl student ላይ ስለሆነ remove የምናደርገው then tbl students remove ከዛ remove የማደርገው ማንን ነው ኦሪጂናል ብዬ ያገኘሁትን በአይዲ ሰርች አድርጌ ያመጣሁትን ማለት ነው ስለዚህ እሱን remove አድርግለዋለሁ ከዛ entity dot save changes delete ደግሞ ሎጂካችን ይሄ ነው ስለዚህ ይሄንን ሰክሰስፉሊ ከጨረስኩ ሪተርን ትሉላለሁ ማለት ነው ቢዝነስ ሎጂካችንን የምንሰራው በዚህ መልኩ ነው አሁን ይሄ ለስቱደንት ሪሌትድ የሆኑ ፋንክሽኖቻችንን CRUD ኦፕሬሽኖችን በሙሉ ጽፈናል ቤዚክ የሆኑትን ነገሮች አሁን እዚህ ጋር አንድ መጨመር ያለብን ፋንክሽን ምንድነው get all students ብቻ ነው እዚህ ጋር ያረኩት ከall students ደግሞ ስፔሲፊክ የሆነች አንድ ስቱደንት ደግሞ ስቱደንት አይዲ ልኬ ስፔሲፊክ አንድ ስቱደንት ብቻ መምረጥ በፈልግ ደግሞ እንዴት ነው ማረጋው ስለዚህ እሱን ምን እናረጋለን ይሄንን ኮፒ እናርገውና ማያስፈልጉትን ነገሮች እናጠፋለን ማለት ነው ይሄ አሁን ሊስት አይደለም መፈልገው አንድ ሲንግል ስቱደንት ኤንቲቲ ነው መፈልገው get all students ሳይሆን single student ከዛ ይሄ single student int student id ይልካል ስለዚህ በዚህ student id መሰረት ነው መልከው ማለት ነው ስለዚህ አንድ ስቱደንት ሞዴል ነው መቀበለው እዚህ ጋር ዶት find ማለት ይችላል ወይም where ብዬ መስራት ይችላል the same thing ሎጂኩ አንድ አይነት ነው ሶሪ ኮሊዮናል እንደዚህ ዶት first or default ይሄ አንድ ሪከርድ ስለሆነ መፈልገው first or default ላለው ማለት ነው በዚህ ይሄ ስቱደንት አይዲ ፕራይመሪ ኪ ስለሆነ ሁሉ ጊዜም አንድ ብቻ ነው የሚያመጣልኝ አንድ ብቻ ለይቶ እንደሚያመጣልኝ እርግጠኛ ነኝ ኦኬ ከዛ ይሄ ያስፈልጋል እንደዚህ ነው ሎጂካችን ማለት ነው ኦኬ ስቱደንት ሞዴልን አመጣው ከዛ ያን ስቱደንት ሞዴል ወደ ስቱደንት ኤንቲቲ ቀይረውና ስቱደንት ኤንቲቲን ሪተርን አደርጋለሁ ማለት ነው እስኪ ይሄንን ኮላፕስ እናርገውና ኮዶቹን በሙሉ እዚህ ጋር አሁን 5 ፋንክሽኖች አሉኝ ማለት ነው አሁን ከዌብ ኤፒአይ ላይ የዚህ የኛ ዌብ ኤፒአይ ዩዘር እነዚህን 5 ፋንክሽኖች ነው ለመጠቀም የሚፈልገው ብለን ነው እየሰራን ያለነው ስለዚህ አሁን እነዚህን 5 ፋንክሽኖች ቢዝነስ ሎጂክ ላይ ጽፌያቸዋለሁ እንዴት ነው ወደ ዌብ ኤፒአይ ማስገባው ዌብ ኤፒአይ ላይ ካስገባናቸው በኋላ ደግሞ ለዩዘሩ አክሰሰብል እንዲሆን የምናረጋው እንዴት ነው የሚለውን ደግሞ የሚቀጥለው ቪዲዮ ላይ እናያለን እዚህ ላይ ግልጽ ያልሆነ ነገር ካለ ኮሜንት ሴክሽን ላይ ብትጽፉልን በተቻለ ፍጥነት እንመልሳለን እናመሰግናለን